እዚህ መረሱት ጤት እናቴ ናትና ይሄን ነገር እንደውም ሄደን ለእናቴ እንደልብሳ ደስ ይለኛል። አረ ተው እመቤቴ ይቅርባንተ እኔ አይ ለእናቴ ብሩክ ሰርፕራይዝ ሆኗል ዛሬ። እንግዲህ አላዛር ሰርፕራይዝ አድርጎታል ወይም መዳነት ይቶ ይባላል። ብሩክ የተሰጠውን ሰርፕራይዝ እኔ ይቅርብኝ ለእናቴንም ማለብሳት ብሎ የሱ ለእናቱ ሰጥቷል ማለት ነው። እንግዲህ መዳነት ይቱን በጣም ተገርሞ እናቱን እንዴት እንደሚወድ እየገረመው ነበርና እንግዲህ እናቱም ደግሞ ስለ ብሩክ አንዳንድ ነገር ብላለች ለመዳነት ነግራዋለች ማለት ነውና ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይዛ በያላችሁበት እያልኩኝ ዛሬም በብሩኬና በመዳነት ይቱ መጥቻለሁ ማለት ነው። እንግዲህ ትናንትና ብሩክ ሃይሚን ከእናቱ ጋር አስተዋውቋል። ዛሬ ደግሞ መዳነት እንግዲህ የት ነው ያለ? ቡታጅራ በቀደም ሄዷል ማለት ነው ከሀሰን ጋር። እንግዲህ ዛሬ ያው ብሩክ ሰርፕራይዝ ሆኖ ነበር። ባለፈው ሰምታችኋል፣ ብሩክ እንግዲህ በመዳነት ዩቲዩብ ቀርቦ ስለ እናቱም ስለ ሃይሚም ተናግሯል። በተለይ ስለ እናቱ እያለቀሰ መግለጽ አቅቶት ነበር የተናገረ። ይሄው ዛሬ እንኳን ሰርፕራይዝ ቢደረግ እኔ ምንም አልፈልግም፣ እዚህ ደረጃ እንድደርስ ተርባ ተጥማ ተቸግራ እያሳደገችኝ እናቴ ናት፣ ለእኔ አይገባኝም፣ እባክን አንተ ወስደሃል ብስልኝ እናቴም ብሎ አላዛርን ወደ ቤቱ ወስዶ፣ አላዛርም ወደ ቤት ከሄድኩማ እኔ ይህን ብቻ ይዣለድም ብሎ እሱም ሌላ ተጨማሪ ስጦታ ገዝቶ እንግዲህ በነ ብሩክ ቤት ተገኝቶ የብሩክን እናትም ጠይቆ ለብሩክም የመጣውን ስጦታ ለብሩክ እናት እንዲሁም ሌላም ተጨማሪ ስጦታ አበርክቷል ማለት ነው። ይህን ተከትሎም እንግዲህ ከእናቱ ጋር አንዳንድ ነገሮችን አውርተዋል ማለት ነው። ብሩክ እንግዲህ እንደምታውቁት የእናቱ ነገር ምንም የማይሆንለት ነው እና እናቱን እንግዲህ ዛሬም ኢንተርቪው ተጠይቃ ነበረ። በዚሁ አጋጣሚ አላዛር ሲጠይቀን ነበር እና ብሩክ ማለት ምንድን ነው? ስለ አንቺ አውርቶ አይጠግብም፣ ምን አይነት ልጅ ነው ሁላም ተብሎ ተጠይቃ ነበር እናቱ ማለት ነው። እንግዲህ እናቱም ተናግራለች ማለት ነው። ብሩክ ማለት በቃ እንደ ወንድ ልጅ ብቻ ሳይሆን እንደ ሴት ልጅም የማየው ልጅ ነው ብላለች። እና እስከ ዛሬ ፍቅሩን ገልጾልሽ ያውቃል ወይም ተብላ ተጠይቃ ነበር። አይ እኔ በአንተ ቤት በአንተ ቻናል በቀደም ኢንተርቪው ተደርጎ ሲያለቅሰኝ እኔ ያው ደስ ብሎኛል፣ ነግሮኛ አያውቅም። ግን ደግሞ በቃ እኔ እንጃ ወጥቶ እስከሚገባ ራሱ በጣም ይጨንቀኛል። እኔም የልጄ ነገር ሞቴ ነው ብላለች ማለት ነው። እንግዲህ ይህን ተከትሎ ብሩክ ረባሽ ነው ወይስ ምንድን ነው ተብላ ተጠይቃ ነበር። ምንም ረባሽ አይደለም ብላ ነው የተናገረች። በቃ ጸባይ ያለው ልጅ ነው ከሚባለው በላይ ብላለች። ታዲያ ምን አይነት ሚስት እንፈልግለት ብሎ እንግዲህ መዳነትም አዋጥቷል ማለት ነው እና ጠይቋል ማለት ነው። እንግዲህ እናቱም ብሩክ እንግዲህ ምን አይነት ሚስት ይባላል? ሰው የሚባለው ጥሩ ሚስት የሚባለው መልካም ጸባይ ያላትና መልካም ልብ ያላት ሴትን ልጅ እንዲያገባ ፈልጋለሁ ብላለች ማለት ነው። ስለዚህ እንዳረው ማለት ነው ብሎ ነበረ። አዎ በአንተ ከመጣ ችግር የለም፣ በአንተ የሆነው ያስደስተኛል ብላለች ማለት ነው። ብሩክም እንግዲህ ያው ደስ ብሎታለኝ ያው ይሄንም እህዶም ሰርፕራይዝም እናቱንም ጠይቆም ስለመጣ ማለት ነው። እንግዲህ ብሩክ ምንም ይሁን ምን ስጦታ እንኳን ሲሰጠው የሚያምረው ለእናቴ ነው፣ እዚህ ደረጃ የደረስኩ በእናቴ ላይ ነው እና ስለዚህ እኔ ምንም ነገር አልፈልግም ብሎ ዛሬ የተሰጠውን ስጦታ እንኳን ራሱ ወስዶ ከቤት እንዲሰጥለት ብሎ ይኸው አላዛር ከቤት ሄዶ ለብሩክ እናት ሰርፕራይዝ አድርጓታል ማለት ነው። ሁላችንም እናታችንን እንወዳለን። ትናንትና ሃይሚ ግጥም ስትገጥም አይታችኋል አይደለ? በቃ አስለቅሶታል። የእናት ነገር ሁሉም እናቱን ይወዳል። ደግሞ የብሩክ በጣም ይለያል። ብሩክ እንግዲህ እናቱን ስለ እናቱ ሲናገር እናቴ ያለ አባት አራት ልጆችን ነው ያሳደገች፣ ተቸግራ ተጥማ በቃ እኔ ለእኔ የሆነችልኝ ነገር እኔ ከፍዬ የማልጨርሰው ነገር ነው። እኔ ባለዕዳ ነኝ። የእናቴ ውለታ ከእኔ ሕይወት ይቀድማል። ስለዚህ የእናቴን ሀሳብ ለእናቴ ቃል የገባውላት ነገር ማሳካት አለብኝ እያለ እንግዲህ ይኸው አለ ማለት ነው። እንግዲህ ጸባይ ያላትና መልካም ልብ ያላት ልጅ ካገኘህ ዳርልኝ ተብሏል መዳነቲቱ ማለት ነው። ብሩክ እንግዲህ መልካም ጸባይ ያላት መልካም ልብ ያላት ልጅ ማን ናት? አንተም ታውቃታለህ፣ እኛም እናውቃታለን እና
ከሀይሚ ውጭ መቼም ወደ ውጭ ነው እና እኛ ባል ነው ባይሆንም ግን እንደዛ ነው እኛ የምናስበው ማለት ነው። ሀይሚ ምንም ቀን ልጅ ስለሆነች መልካም ሰው ስለሆነች እውነት የትናንቱ ግጥም እኔ በጣም ልቤን ነው የሰበረው። ማለት ለእናት የገጠመችው ግጥም ሀይሚ ገጣሚ ናት፣ ግን ቢሆንም በቃ አላደለ እንትን ብሩክን ራሱ በጣም ነው ያለቀሰ ማለት ነው። ለምን ስለ እናቱ እንግዲህ ታውቃላችሁ፣ የእናት ነገር ሁላችንም አይሆንም እና ስለዚህ ብሩክ እንግዲህ እኔ እንደውም ቻናሉ ላይ ሄዳችሁ ብታዩ ማለት ነው ረጅም ኮመንት ጽፌለታለሁ እና የጻፍኩትም የተመቻችሁም አላችሁ ሪፕ ላይ ያደረጋችሁ ማለት ነው አመሰግናለሁ። የጻፍኩት ስለ ሀይሚና ስለ እሱ ነው ማለት ነው። ማለት ወደፊት እሱ ምንድን ነው ያለው ብሩክ አሁን ያለው በቃ እሱ የሚፈልገው አሁን ላይ ማለት ነው እሱ የራሱን ማራመድ የሚፈልገው በቃ የስኬት ማማውን ማሟላት ይፈልጋል እንጂ መቼም ማንም ሰው ቁሞ የሚቀር የለም። እኔ አሁን ላይ ወደ ትዳር አልገባም፣ ወደ ፍቅር አልገባም። ምክንያቱም ለእናቴ የገባውላት ቃል አለ። ለእናቴ የገባውላት ቃል ደግሞ እኔ ሰርቼ ተለውጬ እናቴን ማስደሰት ነው። ያ የማስደሰተው ደግሞ የስኬቴ ማማ ከፍ ሲል ነው። ከዚያ በኋላ ነው ለራሴ ላይፍ የማስበው ብሎ እንግዲህ እየተጓዘ ይገኛል። ለዚህ ሀሳብ ደግሞ እኛ ረጅም ኮመንት ጽፈንለታል፣ እንደሚያነበውም ተስፋለን ማለት ነው። ሁላችሁም ነው አስተያየት የምንሰጠው እና ሁላችሁም ተመችቷችሁ ሪፕላይ የሚያረጋችሁ አላችሁ፣ አመሰግናለሁ። የልባችን ነው የነገርሽልን ለብሩክ ብላችኋል እና የጻፍኩት ስለ ሀይሚ ነው፣ ስለ ሀይሚና ስለ ብሩክ ነው የጻፍኩት ማለት ነው። በቃ የተሰማኝን ማለት ነው በረጅሙ ጽፌያለሁ ማለት ነው እና እንግዲህ እኛ ያው እግዚአብሔር ሁላችሁንም ሰላም ያደርጋችሁ፣ ሀይሚንም አንተንም። ሀይሚ እንግዲህ ትናንት ምርጥ ቪዲዮ ነው የሰራችሁ በሷ ቻናል አይታችኋል እና ምርጥ ጊዜ ነበር ያሳለፉት እውነት ለመናገር እና ጥሩ የፍቅር ጊዜም ነው ያሳለፉት። ሲደባደቡ ምን ሲሉ ምን ሲሉ አይታችኋላ። ተሸክሟት ሁሉ ነው የሄደ እና ትናንትናማ ማለት ነው ብሩክ እና በጣም አሪፍ ጊዜ ነበራቸው። እኔ ዛሬ በጣም ውስጤን የነካኝ ነገር ቢኖር ጋቢ ነው እንግዲህ የሸለመው። ጋቢ ሾው ይባላል ይሄ መድኃኒት ቻናል ማለት ነው። እንግዲህ ይሄ መድኃኒት ቻናል ደግሞ አላዛር በጣም ምርጥ ኢትዮጵያዊ፣ ሰውን ሲረዳ ሃይማኖት ዘር የማይል ልክ እንደ ማስተር አብነት ማለት ነው እና የእሱ ጎልቶ ባይወጣም እንግዲህ በጣም በቃ ብዙዎቹን ይረዳል አንዳንዴ ማለት ነው አየዋለው እና በቃ በሱ ቤት ኢንተርቪው የሆነ ሰው ማለት ነው ያው ስጦታ አለው። እንግዲህ ባለፈውም እነ ኤፋ እና ቤዚ ሰርፕራይዝ ሆነዋል። ዛሬም እንግዲህ ብሩክ ማለት ነው ይኸው ቢሰጠውም ለእናቱ ሰጥቷል። እኔ ለበስኩ ማለት ታስባችሁታል? እኔ ለበስኩ ማለት እናቴ የለበሰች ነው፣ ስለዚህ ለእናቴ ነው የሚገባት፣ ለእናቴ አልበስልኝ እኔ ቅርቤ ብሎ የለበሰውን ሰጠ ማለት ነው ለእናቱ። በጣም ደስ ይላል እውነት። የማያልቅ ፍቅር ይስጥልህ እናት፣ ግን ጨርሶ ይማርልህ ነው የምለው እኔ የምንዛለ